ራይ ምራፍ 3 ቁጥር 20 እነሆ በደጅ ቆሜ አንኳኳለሁ ማንም ድምጽን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ ከእርሱም ጋር ራት እበላለሁ እርሱም ከኔ ጋራ ይበላል አሜን ጌታ ይባርክሽ ተባረክልን ፓስተር እነሆ በደጅ ቆሜ አንኳኳለሁ ማንም ድምጽህን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ ከእርሱ ጋር ራት እበላለሁ እርሱም ከኔ ጋር ይበላል እደግማለሁ እስኪ ጉባኤ ሁላችን አብረን እናነባለን እነሆ በደጅ ቆሜ አንኳኳለሁ አንኳኳለሁ ማንም ማንም ድገሙስቲ ማንም ድገሙስቲ ማንም በማንም ውስጥ አንተም አለ አንቺም አለሽ የተማሪ አለ ያልተማሪ አለ የከተማው አለ የገጠሩ አለ ትንሹ አለ ትልቁ አለ ሐዋርያው አለ ነቢዩ አለ አይዛብ አለ ሙስሊም አለ ካቶሊክ አለ ኦርቶዶክስ አለ ነፍሰ ገዳይ አለ ጨዋ አለ እስቲ አንዴ ማንንም ብሉሲ ማንንም ድገሙስቲ ማንንም ማንንም ድምጽን ቢሰማ የልቡን ደጅ ቢከፍትልኝ ወደ እርሱ ገብቼ ከእርሱ ጋር እራት እርሱም ከኔ ጋር እራት እስቲ እነሆ ብሉሲ በደጅ ቆሜ አንኳኳለሁ ማንንም ማንንም አሜን እዛ ቦታ ላይ የቸርቹ ሽማግሌ አላለ ሁሌ የምጾም ሁሌ የምጸልይ የቸርቹ ሰው አላለ ወፍራሙ አላለ ቀጭኑ አላለ አማራ ኦሮሞ ሀዲያ ወላይታ አላለ ብቻ ማንም ይሁን ሰርቆም ይምጣ ገሎም ይምጣ ተኝቶም ይምጣ ክፉ አስቦም ይምጣ ብቻ ማንም ይሁን አሁን ዛሬ የልቡን ደጅ ቢከፍትልኝ አንተ አላቀህም ቀንም እንደሰራ አላቀህም ያላየው መሰለ ትላንትና ከማጋ እንደነበርክ አላቀህም ብዬ አልከስም ብቻ ዛሬ ማታ ልብን ከከፈትክልኝ ይገባለው ማለት ነው አሜን እስቲ አሜን የምናመልከው አምላክ በርግጥ ኃያል አምላክ ነው በርግጥ ብርቱ አምላክ ነው ግው አቅም አለኝ ብሎ ጉልበት አለኝ ብሎ እችላለሁ ብሎ ወደ ማንንም ቤት በሩን ሰብሮ ገብቶ አያውቅም ግን ምልክት ያሳያል ምን አይነት ምልክት አንዳንዱ ራእይ ያሳያል ለአንዳንዱ ነቢ የምርሽታ ይመጣል አሁን ከእናንተ ውስጥ አንዳንድ ሰዎች በፊት ገና ነቢ ሲነሳ ስፔሻሊ ሐዋርያ ስራ ዳንሳ ስሙ ሲነሳ የምረው ሰው ሁሉ ዛሬ መጥቷል ይህ ምልክቱ ነው ለክያው የምሰማ ድምጽ እንዲህ የምል ባይታይ ምልክት ሰጣለሁ ስመቲ ከሰቅሳለሁ ቸርች አስብላለሁ ነቢ አስብላለሁ ከነድካሚ ወስዳለሁ ምልክቱ ነው አሜን አሜን እናው ደጅ ላይ ቆሜ አንኳኳለሁ ማንንም ድምጽን ቢሰማ የልቡን ደጅ ቢከፍትልኝ ወደ እርሱ ገብቼም ከእርሱ ጋር እራት እርሱም ከኔ ጋር እራት ሃሌሉያ በዓለም ደረጃ በኢትዮጵያ በአፍሪካ ዛሬ በእናንተ ፊት በፈለጋችሁ ላንጉጅ ለኔ ምርጥ ሐዋርያ ብላችሁ የምትጠሩ ለኔ ምርጥ ነቢ ብላችሁ የምትጠሩ ለኔ ምርጥ አስተማሪ ብላችሁ የምትጠሩ ማንንም ሰው በጽድቁ ጌታን አያገለግልም በሱ ጽድቅ እኛ ጻድቃን ተባለ አንዳንድ ሰው ዛሬ ከነድካሙ መጥቶ ድካሙ ዝጥሎ ይሄዳል አሜን እስቲ አሜን ከነድካሙ ስለ ጌታ ለይቶ ያሳቅ ዝም ብሎ ጴንጤ የሆነ ቦታ ያደገ ባይብል ያልተማረ ቴዎሎጂ ያልገባ ከነንተና ጋር ያልቆየ ወይ እናቱ አባቱ በጌታ ያለ ሆኖ
ስለ ጌታ ሲነሳ ምን ኢየሱስ ጌታ ነው ብቻ የሚለው ቃል ይዞ ይሄንን አመን ብሎ በቸርች በኩል ያለው ጣጣ ማወቅ የማይችል ያላወቀ ግን ጧት የሚያስጠላ ባህሪ ያለው ማታ የሚያስጠላ ባህሪ ያለው ሰኞ መጥፎ ማክሰኞ መጥፎ ሮብ መጥፎ መስከረም ላይ አስቸጋሪ ጥቅምት ላይ አስቸጋሪ ህዳር ላይ አስቸጋሪ ባንተ ምክንያት አንገት ምባል ደካማ ሰዎች ተጋብላችሁ ወደ ማንም ተጋብላችሁ ያንን ሰው ትልቅ ነው መተው ሰው ብታማክር አንተ ከድሮም ጀምሮ በጌታ ቤት ነው ያደከው አረ እኔ ገና ጴንጤ ኮንኩ 7 አመት ነው እና ከስንት አመት በኋላ ነው አንተ ነብይ ሆንኮ ሐዋርያ ሆንኮ ፓስተር ሆንኮ አስተማሪ ሆንኮ ጻድቅ የተባልከው ብትሉ በሰከንድ ሊውነት ነው እኔ ዛሬ የማወራው አንድ ነገር አለ አንዳንዴ ሁላችሁ እንደምታውቁ በእናቶቻችን በእህቶቻችን በጡት ላይ የሚያስጠላ ካንሰር ከመጣ ሐኪሞች እንዲህ ይላሉ ከምትሞት ጡትሽን አስቆርጭ ይላሉ እሺ ከምሞት ይቆረጥ ነው ከዛ ይቆረጣል ዛሬ የማወራው አንድ ነገር አለ ላንተ የማይመች ለክርስትና የማይመች ለጌታ የማይመች አላስፈላጊ የሆነ ባህሪ አላስፈላጊ የሆነ ህይወት ግን እስከዛሬ ካንተ ያልተለየ እርግጠኛ ሆኜ ነው የምናገረው ነገ አይደለም ዛሬ ማታ ይቆረጣል አሜን መጥፎ ባህሪ ይቆረጣል አሜን መጥፎ ሱስ ይነሳል አሜን መጥፎ ጉዞ ይቀራል አሜን ከእግዚአብሔር ትሆናላችሁ አሜን እነሆ ደጅ ላይ ቆሜ አንኳኳለሁ ማንም ድምጽን ብሰማ የልቡን ደጅ ብከፍትልኝ ወደሱ ገብቼ ከሱ ጋር እራት ዛሬ አሁን አመጸልየው አሁን ቃሉ እየጨረስኩ ነው አሁን ቃሉ እንዳለቀ መጸለይ ነው የምጀምረው እዚህ ቦታ ላይ ዛሬ አሁን ታያላችሁ አንተ ቢትዮ ምን ትላለህ ብዬ ብጠይቅ ይሄ ሰው ሞት ይገባል የሚባለው ሰው እዚህ መጥቷል ታዲያ እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ መጥቶ ነው እዚህ ቁጭ ያለው ጋቢና የምትለው ሰው እዚህ ቦታ መጥቷል ዛሬ ይሄ ሰው ታዲያ ቸርች ይገባል ለዛ ነቢይ ጋር ይመጣል አራደ ፈርኖ የሚባል ሰው ይመጣል ሲወጣ ግን ታሪኩ ይቀየራል አሜን ሲወጣ ግን ሽታው ይቀየራል አሜን ሰው የሚያውቀው በትላንትና ማጥቂያ ነው ጌታ ሰው የሚያውቀው በአዲሱ ማጥቂያ ነው አረ የምስራች ከገጠይ ሳምንት ጀምሮ በአዲስም ትጠራላችሁ አሮጌ ስም በዛ አትገኘም እስኪ ከዚህ በኋላ በአሮጌ ስም በአሮጌ ማንነት በኢየሱስም አልገኘም እስያን በአሮጌ ስም በልሲ በፍጹም አልገኘም ቆይ እንዴ ብላችሁ ብታማክሩኝ ነብይ እስራኤል እንዶ ባክኔ ያለፉት 5 አመት 10 አመት 6 አመት ቶይ ባክ የኔ ህይወት አጠይቀኝ አሁን ግን ከዛሬ ጀምሮ ወስኛለሁ አደገኛ ጴንጤ መሆን ይፈልጋለሁ ከዛሬ ጀምሮ ወስኛለሁ ለጌታ መሆን ይፈልጋለሁ አሁን ስርቆት በቃ አሁን ኃጢአት በቃ አሁን ክፉ ማሰብ በቃ መጥፎ ሰው ነበርኩ ግን ጌታ በቸርነቱ አምጥቶኛል አሁን ግን ወደ መመለስ አልፈልግም አደገኛ የእግዚአብሔር ሰው ለመሆን ስንት ቀን ያስፈልጋል ብትለኝ ለአንዳንዱ 2 ሰከንድ ለአንዳንዱ 1 ሰከንድ ለአንዳንዱ 3 ሰከንድ ከበዛ 15 ደቂቃ ክርስትና ቆይታ አይደለም ውሳኔ ነው እስኪ ቀኝ ከፈርጋ እግዚአብሔር ሆይ ከዚህ በኋላ ላንተ እኖራለሁ በቃ ኤሮ ክርስትና ማለት 45 ቀን የለም የሙከራ ጊዜ የለም ጻባዩ ይታይ የለም እስከ መቼ ነው ይታይ ውሎ ከማገር ነው ይታይ ይሄ የለም ዛሬ ከወሰናችሁ ዛሬ መልካም ይሆናል አሜን እነዚያ ሁለት ሰዎች ታስተውሳላችሁ ኢየሱስ ተሰቀለ በመሃል አንደኛው በዛ በኩል ተሰቀለ የቆየ ጴንጤ መደበኛ ጴንጤ ወንበዴው ደግሞ በአንድ በኩል ተሰቀለ በዚህ በኩል ያለው ወንበዴ ነው በዛ በኩል ያለው ጴንጤ ነው የቆየ እና በመሃል ኢየሱስ ተሰቀለ እንደምታውቁ ጴንጤ እዛም አፉ አያርፍም ተሰቅሎ ነቢን ያላልክም እስቲ ነቢይ ቆንክ እራስም አድን እኛንም ተሰቅሎ ነው የሚለው እና ወንበዴው ያለው እንዲህ ነው
እሱ እንዲብሎ አንተ ዛሬም ተናገራለህ እኔና አንተ በኃጢአታችን ነው ይሄ ሰው ግን ምንም አልሰራም ካለ በኋላ እባክህ መንግስት በመጣ ጊዜ ምን በለኝ ሊሞት ቀርቧል ግን ሳልሞት በህይወት ያለው የሆነ ፓርቲ ፈልጋለሁ የሆነ ወርድ ፈልጋለሁ ምን እባክህ አስበኝ ከዛ ቀስ ብሎ ዞር አለና ዛሬ ማታ አሜን ሳይሞት በህይወት ያለ የመጨረሻ ወርድ እስቲ አንተ ገነቢ ኮንክ እስቲ አንተ ጌታ ኮንክ እስቲ አንተ አዳይ ኮንክ እራስንም አድን እኛንም የምለው ሳይሆን አንተ መልካም ነህ እኔ ግን ኃጢአተኛ ነኝ እባክ መንግስ በመጣ ጊዜ አስበኝ ዝም እሺ ብዙ አያስፈልግም ዛሬ ማታ አለው ዛሬ ማታ አሜን ልጸልይላችሁ ከዛሬ ማታ ጀምሮ ተራ ቦታ አትገኙ አሜን ከዛሬ ማታ ጀምሮ ተራ ቦታ አትገኙ እስኪ ቀኝን ከፋርግ ዘንዴ ቀኝን ከፋርግልኝ አሁን ታቃላችሁ ብዙዎቻችሁ የቆያችሁ ከፓስተር ጋር ነው ከአስተማሪ ጋር ነው የቆያችሁ ምን አባቴ እጅን ከፋርግልኝ እስኪ እግዚአብሔር ሆይ ብለሲ ቆይ አንዴ እጅን አውርድ እስኪ እኛ መጥፎ ምን ባለው ሰዎች መጥፎ ምን ባለው ሰዎች እኛ አንድ ሰው በጣም ከበደለን በኋላ ሽማግሌ ይዞ መጥቶ በቃ እሺ በቃ አጥፍቻለሁ በቃ አጥፍቻለሁ ይቅር በለኝ ታመምኩ አሳመምከኝ ጎርተኛል ግን ምን አደርጋለሁ እሺ ይቅር ብያለሁ አይደለም ምን ነው ነው አይደለም ይቅርታ እኮ የኛ ባህሪ አይደለም የጌታ ባህሪ ነው ይቅርታ የኛ ባኩራጃ የኛ ባህሪ አይደለም እኛ እንኳን የበደሉ ሰዎች በአካል ቀርቦ በቃ በድያለሁ ሶሪ እሺ ሶሪ ካሉ በቃ እሺ ትቻልና ምን ነው ዮና አልቅሰን ጾም ገብተን አይደለም ዛሬ ጌታ ላይ አንድ ነገር አለ ታሪክን ይቀይራለሁ አሜን ድካምን አስወግዳለሁ አሜን ቤቴ ሙሉ አደርጋለሁ አሁን ነገር ይቀየራል ሁለት እጅ ከፋርግና እግዚአብሔር ሆይ እባክህ ከልብ ነው የምታውቁት አሁን መለወጥ ትፈልጋለህ አሁን ፈውስ ይሁን መንፈስ ይፈወስ ስጋቱ ይፈወስ ጸጋቱ ይፈወስ ታሪክ ይቀየር አረ አንዳንድ ሰው ዛሬ ማታ መንፈስ ቅዱስ ሊሞላ ነው ሊሳን ሊናገር ነው አጋንንት ሊያወጣ ነው አደገኛ ሰባኪ ሊሆን ነው በእውቀቱ ሳይሆን በእውቀቱ ሊያገለግል ነው ስለዚህ ከልብ ከሆነ እጅን ከፈርግና እግዚአብሔር ሆይ እባክህ በማወቅም ባለማወቅም የሰራሁትን ኃጢአትን ድካምን አለማወቅን ይቅር በለኝ ከዚህ በኋላ ላንተ እኖራለሁ ለዓለም አንኖርም ላንተ ግን እገዛልሃለሁ ያቺ ሴትዮ እኮ ሴትኛ አዳሪ ናት እኔ ሁሌ እራሱ ኢየሱስ የኔ ስም ሲነሳ ሁሉም ቦታ የሷ ጉዳይ ይወራ ስላለ ዛሬ አውርቼ አልፋለሁ ከወንድ ጋር አድራ ሌላ ወንድ ፍለጋ ወጣ ወንድ ቆየባት ወንድ የለም ዛሬ ወንድ የለም እና ወንድ ቆየ ማስጋይ ዛሬ ወንድ የለም ወንድ የፈለገች ኢዛቤት ሰው ሁሉ ይገባል ደሞ እዛ ምን አለ አለች አይ ኢየሱስ አለ ያለ ማን አለ ኢየሱስ አለ አው እዛ አለ አይ እዛ ከሆነ የማይመጣው ወንድ ከምጠብቅ እሱ ጋር ልሄድ አለች ዋና ጉዞ ለወንድ እንጂ ለጌታ አልነበረ ጉዞ ጀመረችና ወደ እሱ ጋርማ ባዶ እጅ ከመሄድ የሆነ ጉዳይ ይሄዳለው የገስታውስ አሜን የሆነ ጉዳይ ይዤ እመጣለብኝ ውድ ሽቶ ይዛ መጣች ሽቶን ሰብራ በእግሩ ወደቀችና እሱ ስታየው ማጥ ነው እባክህ
መጀመሪያ እንደገባት የቸርቹ ሽማግሌ ነበር እሱ እንዲቁጭ ብሏል ያለ ነው የቸርቹ መሪ እንደ እዚህ ጌታን አስቀምጦ እግር ማጣመር አለ እንዴ አረ አላደርጎ ወዲዮ በእግሩ ወደቀችና የባህኪ ማረኝ አለች ይሄ ራሱ እንደ ጻድቅ የሚያዩ ሰውዬ እቺኮኛ እናቃታለን አንድ እድር ነን አንድ አካባቢ ነን እቺ ሴትዮ ማን እንደሆነች ኢየሱስ ሴትዮን አያት እሱን አያው እግሩን አጣምሯል ያለው እንዲህ ነው አይ ሲሞን አለው እኔ ወደ ቤት እኮ የመጣው ጻድቅ በመሆኑ አይደለም እንደ ሞባይል ካርድ ቢፋቅ ያንተ ጉዳይ ከሷ የባሰ ነው የሁሉን ትቼ አንተ ጋር መጣው እኔ ወደ ቤቴ መጥቼ አንተ እግርን አጣምራሃል እሷ ግን በእግር ስር ወርቃለች ወደ ቤቴ ገባው ውሃ እንኳን ታልሰጠኝ ንጹህ ውሃ አልሰጠኝም እሷ ግን ውድ ሽቶ ይዛ መጣለች አንተ ጉንጭ እንኳን አልሳምክም እሷ ግን አንተ ለእግር ንጹህ ውሃ አልሰጠኝም እሷ ግን በእንባውና በጸግሯ አሜን ዝም ብለህ አንተ ራስን ሰቅለህ እቺ ራስን አዋርዳ ለማንኛውም አለ ኃጢአትሽ ሁሉ ይቅር ብያለሁ ከዛሬ ጀምሮ የኔ ስም ሲነሳ ሁሉ ቦታ ያንቺ ጉዳይ ይወራል ከነዲ ካሚስ ሳይሆን ነገ ብርቱ ነው የምትሆኚ ተቀበልኩሻላት ልጸልይላችሁ ልጸልይላችሁ ከዚህ ግቢ ወጣችሁ ስትሄዱ አብሮ የሰራ አብሮ የተማረ አብሮ የነገደ አብሮ ያደገ ሰው ላይ ይቀበል ይችላል እኔ ግን ዛሬ ጸልያለሁ ከዛሬ ማታ ጀምሮ ሽታችሁ ይቀየራል አሜን መንገዳችሁ ይቀየራል አሜን ስራችሁ ይቀየራል አሜን አላማችሁ ይቀየራል በኢየሱስም ይቀየራል ሃሌሉያ አንድ ጊዜ በህይወቱ ነቢይ ጋር አይሄድም ሐዋርያ አይሄድም ፓስተር አይሄድም ቸርች ነው አይሄድም ቁመቱ አጭር እንጂ ነገረኛ ነው ዛኪዮስ ቁመቱ ነው እንጂ አጭር ነገረኛ ነው ያላሳዘነው ሰው የለም ያልበለው ሰው የለም ሰው ሁሉ በሱ አዝኗል አንድ ቀን ምን እንደነካው አይታወቅም ዛሬ ጌታን ካላየው አለ ይሄ የሱ ባህሪ አይደለም ዛሬ ጌታን ካላየው ከፊት መቆም አሰበ ደሞ እሱን አያለው ያልኩ በድንጋይ እንዳይመቱን ብሎ እንጨት ላይ ወጣ ኢየሱስ መጣና ዛኪዮስ ና ዛሬ ወደ ቤቲ አብረን እራት ሰው ሁሉ እንዴ አንተም ከሱ ጋር ከዚህ ከአጥያተኛው ጋር እና ጌታ ያለው እንዴ ነው ይሄ ሰው እስከ ዛሬ መጥፎ ነው አለ ዛሬ ግን ልቡን ከፍቷል አለ እስከ ዛሬ መጥፎ ነው ዛሬ ግን ልቡን በቃ እኔ የባለፈው ሳይሆን ያሁኑ ነው ማየው አለ ልጸልይላችሁ በእነ እንትና በሳይሆን በአንተ ቤት ክብር ይገለጣል እናንተ የእግዚአብሔር ሰዎች እስ ሁለት እጅ ከፍ አድርጉ በጌታ ሁለት እጅ ልጸልይልክ አላ ልጸልይላችሁ ልጸልይላችሁ እዚህ ቦታ ላይ ሻወር ገብታችሁ መልካችሁ ያምራል ወፍራም ናችሁ እጆቻችሁ ንጹህ ነው እኔ ግን የማየው እጅ ሳይሆን ሁሉን ሳይሆን ጥሩ ጉዳይ አይደለም ማየው ግን ዛሬ ከልብ ትመለሳላችሁ ሁለት እጅ ከፍ አድርጉ ማኖ ከዚህ ጉባኤ መካከል ከዚህ በኋላ ዓለም በቀኝ ለጌታ ምን ነው ይፈልጋለሁ እንደ አደሰው እነሳለሁ ጸልይልኝ ምንሶ ካለጂ ያሰኛ በኋላ ይሰርቃለሁ ካልክ እንዳታነሳ ይዋሻለሁ እንዳታነሳ ብቻ እግዚአብሔር ያስጥልኛ ጸልይ ካልክ እጅ ከፋልክ በጌታ በኢየሱስም ጸጋህ ይመለሳል አቅሚ ይመለሳል ጉልበቲ ይመለሳል ታሪካችሁ ሙሉ ይቀየራል ነገሪ ያማረ ይሆናል አሜን አሜን ከእናንተ ውስጥ አንዳንድ ሰዎች ከዚህ በፊት ጽፋችሁ ከላይ በኩል ቀን ጽፋችሁ ሰዓት ጽፋችሁ እንደዚህ አይነት ኃጢአት ድጋሚ አልሰራም ብላችሁ ጧት ቃል ገብታችሁ ማታ ታፈርሳላችሁ ጧት ቃል ገብተ ወይ አንድ ቀን ነው የምትቆየው ወይ አንድ ሳምንት ከዛ በኋላ እዛ ቦታ ነው ድጋሚ የምትወርቀው ትናገራለ ታስባለ ግን መውጣት አቅቷል ቃሉ እንዲላ ሰው በኃይሉ
እሱ ባለፈው አንተ በራስህ ግዜ ነው ቃል የገባው የፈረምከው የጻፍከው ዛሬ ደሞ የጉሳነ ሰው የሚያደርክ መንፈስ ቅዱስ ይመጣል አሜን እስቲ አሜን እጅን ከፍ አድርገህ ጸልይልክ አሁን እንዴ ሊሆን ነው ቆይ አሁን ከዚህ በኋላ ከሞተ ይሞታል እንጂ ሐዋርያ እስራኤል ዳንሳ ቢሞት ከዚህ በኋላ ጣጅ ቤት ይላል እኔ ከዚህ በኋላ ቢሞት ይሞታል እንጂ ጣጅ ቤት ገብቼ ብር ለይዛለሁ ይሞታል እንጂ አልይዝም ጫት ይዛለሁ አልይዝም ለኔም አይመጣልኝ ባይምሮ እንኳን ልጸልይላችሁ እርግጠኛ ሆኜ ነው የምናገረው ተራ ቦታ አትገኝም አሜን እዛ ቦታ አትገኝም አሜን እሺ አልገኝም በሳንደ እሺ ከዚህ በኋላ ተራ ቦታ ላይ አልገኝም በማይሆን ቦታ በማይሆን ስመንደር አልገኝም በኢየሱስም አትገኝም ዛሬ በማን እንዲህ ነው መጸልየው የመጨረሻ ቅድም እንደዚህ ሄዳችሁ መታችኋል ዝም ብሎ መሄድ አሁን ዛሬ ለምን እንደዞራችሁ ለአንዳንዱ ከሶስት ቀን በኋላ ይገባችኋል አሜን ለካ ህይወት ከቃል በፊትና ከቃል በኋላ ይለያል አሁን ቃል ወጥቶ ባዶ አትመለሱ እስኪ ከዚህ በኋላ በፍጹም ባዶ አልመለስም እግዚአብሔር ከኔ ጋር ነውና ነገር ይቀየራል ስለዚህ የመጨረሻ እስቀኝ ከፈርግና እነሆ ደጅ ላይ ቆሜ አንኳኳለሁ ማንም ዛሬ የመጣ ይሁን የቆየ ይሁን ሴት ይሁን ወንድ ይሁን የከተማ ይሁን የገጠር ይሁን የሩቅ ይሁን የቅርብ ይሁን ኃጢአተኛ ይሁን ጻድቅ ይሁን ማን ሰው በዛሬ ቀን የልብን ደጅ ከዚህ በኋላ እግዚአብሔር ሆይ ካላችሁ እቤት ውስጥ የለመዳችሁ የኃጢአት ለምምት ከለለ እኔ ዛሬ ጸልያለሁ ሁለት እጅ ከፍ አድርግልኝ አራየ መስራች በትዳር መባረክ በፋይናንስ መባረክ በጤና መባረክ በልጆች መባረክ ላንተና ለበሰቦች ሆነዋል አሜን ላንተና ለበሰቦች ሆነዋል አሜን አንዱ ደቃል ይገባልኝ ከዛ መጸለይ ጀምራለሁ ዛሬ ላይ ጥያቄ ምትለው ጥያቄ ሁሉ ቢመለስ ሁሉ ጥያቄ ቢመለስ በርግጥ ህይወት እንደዚህ አይቀጥልም በቅርቡ ይሳካል አሜን ግን ከዚህ ጉባኤ ውስጥ ከስኬት በኋላ አምላክ የሚያመልክ ሰው ይኖራል እስቲ እጅን አሳይ በእኛ ቸርች ኢትዮጵያ ላይ እስከማቀው ወደ 17000 ሰው አለ ካንሰር የተፈወሰ ሳልዋሽ ነው የማረው ከ17000 ሰው 500 ያክል አሁን የሚያመልከው ተፈውሷል ከተፈወሰ መስሎ እንዴት ያመልካል ተፈውሷል ላንተ አይመስልም አሁን ምሳካ አይመስልም ምትፈወስ አይመስልም ምትለወጥ አይመስልም ልጆቹን ጥሎ ትዳሩን በትኖ ከተማ ለቆ ሊጠፋ የተነሱ ሰዎች ብዙዎች ጸልይ አሁን ጌታ ይባረክ ብዙ ፋብሪካዎች ብዙ ህንጻዎች አደገኛ ሀብታም ሆኗል እኔ ደሃ ሀብታም ከሆነ በኋላ ሲያመልክ አይቻላል እውነት ነው ማለት ሆኗል ሀብታም አለቀ ከእናንተ ውስጥ ብዙዎቻችሁ ወደ ሳውዝ አፍሪካ ከመምጣቴ በፊት ምን አይነት ጴንጤ እንደሆነ እኔ ነኝ የማውቀው ከመጣችሁ በኋላ ጠፍቶባችኋል ውጭ ወጣችኋል ውጭ ወጣችኋል አሁን ስንት ሺህ ህዝብ አለ ሳውዝ አፍሪካ ላይ ሰው ሀብታም ከሆነ በኋላ ከተፈወሰ በኋላ ልጅ ካገኘ በኋላ ጌታን ሲያመልክ እኔ አይቼ አላውቅም አሁን ከእናንተ ውስጥ እኔ
እኔ ከጸለኩ በኋላ እንደ አጋጣሚ ባይሳካ ብዬ ማስበው ሰው የለ። ግን ከሰከቲ በኋላ መታመልከ አይመስለኝም። ከብዙ አመት ባርነት በኋላ እግዚአብሔር ለእስራኤል ሰዎች ሞገስ ሰጣቸው። ትላንትና እጃቸው እና እግራቸው አይታወቅም። አንድ ጭቃ እየሰሩ አንድ ጡብ እየሰሩ ሁሉ የተበላሸ ሰው ነው። አሁን የጌታ ሞገስ መጣ። እያንዳንዱ ሰው ሲወጣ ዲያስፖራ ይሆና ጆሮ ወርቅ ካገኘ በኋላ ለጌታ አንኖሩ። ትላንትና እያንዳንዱ ጉዳይ ሲነሳ አራ ሙሴ መላበል ጌታ ምን አለ የሚሉ ሰዎች ወርቅ ብርከ መጣ በኋላ ጌታን ጥሎ ጥጃን አመለኩ። ወርቅ እንጨት ምስል አመለኩ። ከሲከት በኋላ ሲከት መጥፎ ነው። በጌታ ቤት ለምኖር ከፈለጋችሁ አሁን ያለበት ህይወት ይሻላል። የባሰ አይምጣ እንጂ አሁን ጥሩ ነው። አሁን ደግሞ ዛሬ ልጸልይ ነው። እኔ ዛሬ ጸልያለሁ። ሰርተ ደክመ ብቻ አይደለም የተዘጋጀ ትልቁ ወደ እጅ ይገባል። አሜን። በዛ ጊዜ ግን አምላክን አስብ። አሜን። እኔ ዛሬ ጸልያለሁ። ወንድሞቼ አይወድም አይደለም? አባቴ አይወድም አይደለም? ጓደኛ አይወድም አይደለም? አክስቴ አጎቴ ባል ምስት አይወድም አይደለም? እኔ ዛሬ ጸልያለሁ። ከቀጣይ ወር ጀምሮ አይዛቦች ይገዙልሃል። አሜን። አምላክን ግን እንዳትረሳ። አሜን። መንግስት ይገዛልሃል። አሜን። አምላክን እንዳትረሳ። ዛሬ አንድ በር ዝግ ሆነብ አይደለም? ቀጣይ በሮች ይከፈታሉ። በሮች በዙ ብለ አምላክን እንዳትረሳ። እኔ ዛሬ ጸልይልሃለሁ። በጌታ በኢየሱስ ነግሮቻችሁ ተቀየረ። አሜን። ማነው ከዚህ ጉባኤ ውስጥ የፈለገ ይሳካል እንጂ አንተም ጸልይልኝ እንጂ እኔ ከዚህ በኋላ ከጌታ ቤት አልወጣም የምልሶ ካለ እጅ ያሳየኛል። ብቻ ጸልይ። ጦስ ድጎ የምልሶ ካለ ታና ጋፈዝንታ ምን አባቱ ቢክ ሃይቀራ ብቻ አንተ ከጉድ አውጣኝ። ጸልይልኝ። እጅን አሳየኝ። ትወስናላችሁ? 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 በኋላ ከሲከት በኋላ ወሃላ እንደቆመ እንጨት እንዲ እንዲ አትሆንም። ትቆማላችሁ? እጅን ከፍ አድርግ። በትንሳኤው ኃይል ዛሬ እንጂ ነገ ደህና አትሆንም። ዛሬ እንጂ ነገ በሽተኛ አትሆኝም። ዛሬ እንጂ ነገ ክሳራ አገኘም። ዛሬ እንጂ ነገ ህይወት ተቀይሯል። እስኪ ከዚህ በኋላ በሲ ነገረ ሁሉ ተቀይሮ በክብር በኃይል በደስታ እቆማለሁ። ከእንግዲህ በኋላ ተራ ህይወት በቃኝ። በኢየሱስ ሆነላችሁ።